እናታችን ኪዳነ ምሕረት ማህበርተኞች አንድ እናታችን ቤት ነው የምንገኘው። በጣም ህመም ላይ ናቸው ያሉት። ማውጣት ያሉበት ሁኔታ ይሄ ነው። ግማ 5000 የእናታችን ኪዳነ ምሕረት ማህበርተኞች ጸሎት ነው የሚያስፈልጋት። አታቅሽ እናንተንም ጤና ይስጣችሁ፣ የሰጠኝም ጤና ይስጣችሁ። ደህና ቦታ ኑራችሁ እናንተ ጤና ይስጣችሁ። ገባው ሶስተኛ ጨረሽ ህክምናውን የሚያገኙበት ስልክ እግዚአብሔር አለ። እስቲ ስልክ ቁጥር ፀሐይ 0930 53 0945 እሺ፣ በጽሁፍም እንትን እንላለን። እንደዚህ ነው። ካንሰር ይሁን ምን ይሁን ከፍተኛ የሆነ የፊትም ይጠቃል። እንዴት እንደምናደርግ ፈጣሪ ወርቆ። አሁን ደህና ነበር፣ ደህና ነኝ። ሽፍንፍን ብሎ አይተኙ። እሺ፣ አየር የሚያገኙት አይዞት። ለሊት እንዴት ነበር አዳሩ? አይ ሰላም ነው። አደሩ? ጥሩ አደሩ? አዎ። አይዞት።